እንኳን ለ14ኛው መደበኛ ጠቅላላ ጉባኤ በሰላም በጤና አደረሳችሁ። የኢትዮጵያ የሃይማኖት ተቋማት ጉባኤ ተመስርቶ ተደራጅቶ በአባል የሃይማኖት ተቋማት መካከል ያለውን መሰረታዊ ልዩነት እንደተጠበቀና እንደተከበረ ሆኖ በጋራ ሀገራዊ ጉዳዮች በትብብር በመስራት ሀገራዊ ፋይዳቸው የላቁ በጎ ተግባራትን በማከናወን ከጀመረ እነሆ 11 ዓመታትን አስቆጥሯል። እንግዲህ የኢትዮጵያ የሃይማኖት ተቋማት ጉባኤ በሀገራችን የሚገኙ ሃይማኖቶችና ተከታዮቻቸው መካከል ለዘመናት የዘለቀው የመከባበር የመደጋገፍ አኩሪ እሴታችንን በቀጥታ የየሃይማኖቶቹ መሰረታዊ አስተምሮ መሰረት በማድረግ ዘላቂ በሰላም አብሮ የመኖርና የመከባበር እሴቶችን ተጠብቆ እንዲቀጥል በማድረግ ሃይማኖታዊ ሀገራዊ ኃላፊነቱን እየተወጣ ይገኛል። በተለይም ከቅርብ ጊዜ ወዲህ ሃይማኖቶች ሽፋን በማድረግ የሚታየውን የአለመቻቻል ሁኔታና በተቋማቱ መካከል የሚያስተውለው ጤናማ ያልሆነ የፉክክርና የውድድር መንፈስ በጥላቻና ንግግርና እንዲሁም በሐሰተኛ መረጃ ስርጭት ታግዞ ነባሩን እሴታችንን እየፈተነው እየተገዳደረው ይገኛል። ክቡራን የኢትዮጵያ ሕዝቦች፣ ይህ ሁኔታ መነሻው የተሳሳተ ብቻ ሳይሆን ሃይማኖታዊ መሰረት እንደሌለው ጉባኤው በጽኑ ያምናል። ስለሆነም ጉባኤው አባል የሃይማኖት ተቋማቱን በማስተባበር ቀጣይ ያለውን ዘላቂ የሰላምና የመከባበር እሴት የመገንባት ስራውን አጠናክሮ እንደሚቀጥል በዚህ አጋጣሚ ይገልጻል። የኢትዮጵያ የሃይማኖት ተቋማት ጉባኤ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ በያሉበት ሀገሮች በሃይማኖታዊ ማንነታቸው ሳይለያዩ ኢትዮጵያዊነትን አንድነታቸውን እንዲያጠናክሩ ለማድረግ የጉባኤው ቅርንጫፎች በውጭ ሀገራትም በማቋቋም በሀገራዊ የጋራ ጉዳዮች እንዲሳተፉ አዎንታዊ አስተዋጽኦና ሚና እንዲያበረክቱ አስችለዋል። ስለዚህም በዚህ መሰረት የኢትዮጵያ የሃይማኖት ተቋማት ጉባኤ መጪውን በጀት ዓመት ወይም 2015 የተሳካ ከጥል፣ ከክርክር፣ ከመገዳደል፣ ከመፈነቃቀል ወጥተን በሰላም፣ በትብብር፣ በፍቅር ለአንዲት ሀገር በጋራ እንድንቆም በጋራ እንድንሰራ ጥሪውን ያቀርባል።